بإثيوبيا هي سوهيوتيات أفانا نبرتي جاو الدمه لورات يزل لقوت أرامان قستاق أو موامز كس بكس عبزان يوتشون يهاجاري توكفل هي الدرسي قنيال بتلي بالفو سامنت بوروميا كلل بشوفتو كتماه لي كبري نبرو يريت شابال لاي بتنس سوتاق أمو سابيا يتفاو سوهيوت يتك أمو ناقطة جان ناملك يك أيري متا يمس لال بمتانون بيهون قاب بلوي نبرو بوروميا كتمو تشيك كهيدي نبرو تقامو باهونو جيزيه بركات تاتك واماتن سايكر سلوى يادر رغمت توال بوروميا كلل نواري هونو تننا سماتشون دايق قلس امفلو قلسف اندم ينا قروت كهونا يتقامو هونيتا باللفوت سوست قانات يتباباسنو باتكالا يالو نگر رسراك شوا اتكالا ياهون لمسالي فانتان لي اكبابي كاتتا تورنت ميالو اسكا كبار مسارة رسيطا قزو كبرسفو غا اكبابي برسفو غا تورنت لينوچو مسار شوا ده بشوفتو اكبابي يالو نگر من نزاونو زواي ويدا مباتو نبالو اكبابي من نزاين سبرسفو غا بيكيت نو تورنت ميالو كزام مالفو مرابر سيلاي باتكالا ياهو تورنت فتاو وجه قويتوال إذا كبابي ياهونم نسجر نگر نيالو بيكش الزار لم عرسي اتكالا مسراقوم بزو بوتاو سيلاي ندزيو بيكش نيالو كتاو شامر انجي باللفوت هولت كانات كدامينا هودن شامرو مالتو انجي ياهو زيكي عالبت قده عالنبرا منا باتا ما هونم اندي كتلنو يبرسبو كتا ياهو انتنون تكتلو مانو يريتشاون تكتلو በአማራና በኦሮሚያ ክልል ለውራት የተካሄደው ይሄው ተቃውሞ አሁንም በደቡብ ብሔር ብሔረሰቦችና ህዝቦች ክልል ከተሞች ግን መልኩን ቀይሮ ከጸረ መንግስት ተቃውሞነት ወደ ማንነት ላይ ያነጣጠረ ግጭት እየሄደ መሆኑንና በግጭቱም በተምነቶች ሳይቀር ሰለባ እንደሆኑ ስማቸው እንዳይገለጽ የፈለጉ የዲላ ከተማ ኗሪ ይናገራሉ። የጌዶ ብሔረሰብ ዲላ ከተማ የሚኖሩ ማንኛውም የሌላ ብሔር አካል ይውጣልን በሚል ተዘራጅተውና መሳሪያ ታጥቀው ነው የገቡት እና በቃ ቤቶች አቃጥለዋል የኛንም መኖሪያ ቤት ሁሉንም አቃጥለዋል ሰዎችም ገለዋል ክስቲ ያነጣጥረ ሳይሆን አው የሌላ ብሔርን አካል ማጥቃት እንጂ የመንግስት ያነጣጥረ አይደለም ያሁን ግን ጉዳቱ ከፍ ያለ ነው የሰው ይወጣፍቷል ቤት ንብረት ወድሟል ንብረት ወድሟል ያው እኛም ቤታችን ተቃጥሎ ለሌላ አካባቢ ለኢቫኩዌት ለማድረግ ተገደናል። ይሄ ከመንግስት ጋር ግን የሚያጠያቂ ጋር የሚያገናኝ ነገር የለውም። ሁሉም ነው የመንግስትን ተቃውሞ ጥያቄ የሚጠይቀው። አማራውም ኦሮሞውም ጥያቄ እየጠየቀ ነው። እነሱ ግን የሌላ ብሔር እንትን ይውጣ ነው የሚሉት ከአካባቢያችን ይልቀቅ ነው የሚሉት። እኔ ካየው እስከ 6 ሰው ሞቷል ከከተማው ከሌላ ብሔር ሰው። መስጊዶች ተቃጥለዋል ያንንም ሞክረው ነበር ስዋል ተካላቸው መስጊዶች ግን በዲላ ከተማ ብቻ ሁለት መስጊዶች ተቃጥለዋል ሌላው ያነጋገርናቸው የዲላ ከተማ ኗሪ ሆኑ ያይንማኝ እንደሚገልጹት ደግሞ በግጭቱ ንብረቶች ወድመዋል የሰው ህይወትም ጠፍቷል ሆስፒታሎችና ተቋማትም መደበኛ ስራቸው ተስተጓጉሏል አኔ በቅርብ ሆኜ የመከታተል ድረ ገጠመኝ ዲላ ሪፈራል ሆስፒታል አለ በአጋጣሚ ዘመርታሞብኝ አባቴታሞብኝ ሆስፒታል ውስጥ ተነበርኩበት ሰዓት ነው እንቅስቃሴ የተጀመረው ጥቂት የማይባሉ ሰዎች እንደ ሰላማዊ ሰልፍ ነገር ጀምረው ከዛ በኋላ በአካባቢው ያዩትን የመጤ ንብረት ማውደም ጀመሩ ሲያወጡ መንገድ ላይ ሲያቃጥሉ ባይኔ አይቻለሁ በሁለተኛው ቀን ይሄ የነበረው አርብ ለታ ነው እኔ እዛ ሆስፒታል ውስጥ ነበርኩኝ እንዳል ቀዳሜም ቀጥሎ ይሄ ነገር ጠዋት ላይ ጀምሮ ትልቅ እንቅስቃሴ ነበረ በዛም ኢቭን ሆስፒታል ውስጥ የነበሩ ዶክተሮችን ከመረበሽ ድረስ አካባቢው ላይ እነሱን ተጨናንቀው ዘለው በሽተኛ ክፍል ገብተው መዝጋትና በስነ ስርዓት ስራቸውን ለመወጣት የተቸገሩበት ሁኔታ አይቻለሁ ሆስፒታል ውስጥ ማመዙ ሊቀጥል ማለት ነው በአጠቃላይ እዛ በነበርኩበት ሁኔታ ቁስለኛ ሬሳ ሲመጣ አይቻለሁ ከሁለተኛው ቀንም እዛ ነበርኩኝ ባየሁት ሁኔታ በአጠቃላይ በኔ እይታ ላይ ከ18 20 የሚሆኑ ሬሳ ሲወጣም አይቻለሁ የኢትዮጵያ መንግስት ተቃውሞውን ለማስቆምና እየደረሰ ያለውን አደጋ ለመቀነስ ከትናንትና ሁለት ጀምሮ ለ6 ወራት ያስቸኳይ ጊዜ አዋጅ ያወጣ ሲሆን አዋጁን ለማስፈጸም የኮማንድ ፖስት መቋቋሙን መግለጹ